ሃይ እንዴት ናችሁ? ምርጥ የዩቲዩብ ቤተሰቦቼ እንዴት ናችሁ? እንዴት ጊዜው አለፈላችሁ? ክረምት እየገባ ነው። እባካችሁ እንደረብረብ አድርጉ። የኮሮና ቫይረስም ክረምትን አስከትሎ ብዙ እልቂት ሊያስከትል ስለሚችል እባካችሁን ራሳችሁን ከኮሮና ቫይረስ ጠብቁ። በተቻለን መጠን ከቤታችን ላለመውጣት የራሳችንን እርምጃ እንውሰድ። ቤታችን ሆነን ብዙ ነገሮችን ማከናወን እንችላለን። ለምሳሌ የኔን ዩቲዩብ ላይ የምለቀውን ምርጥ ቱቶሪያሎች መመልከት ትችላላችሁ። ዛሬ ይዤላችሁ የመጣሁት ፒችትሪ ላይ እንዴት ሴልስ ታክስን ሜንቴን ማድረግ እንችላለን ነው። እንግዲህ ሴልስ ታክስ ስንል ቫት ሊሆን ይችላል፣ ቫልዩ አድድ ታክስ ሊሆን ይችላል፣ ወይም ደግሞ ዊዝሆልዲንግ ታክስ ሊሆን ይችላል፣ እንዲሁም ደግሞ ቲኦቲ ወይም ተርኖቨር ታክስ ሊሆን ይችላል፣ ወይም ኤኒ ታክስ እንዴት ሜንቴን ማድረግ እንችላለን ነው። ምሳሌ ያሳያችኋለሁ። እስኪ ቪዲዮ ጋር እንሂድ፣ ተከታተሉኝ። ሴልስ ታክስ ሜንቴን ለማድረግ ስንፈልግ ሜንቴን ላይ ክሊክ እናደርጋለን። ሜንቴን ላይ ክሊክ ካደረግን በኋላ ሴልስ ታክስ የምትለው ጋር ሄደን ሴልስ ታክስ ኮድ እና ሴልስ ታክስ ኦቶሪቲ የሚላለ ደን ሴልስ ታክስ ኦቶሪቲ የሚለው ጋር ክሊክ እናደርጋለን። ሴልስ ታክስ ኦቶሪቲ ላይ ክሊክ ስናደርግ ሴልስ ታክስ ሜንቴን የምናደርግበት ዊንዶ ይመጣልናል። እዚህ ዊንዶ ላይ ለመጀመሪያ የምናስገባው ታክስ አይዲ እንሰጣለን። አይዲ ለምሳሌ 001 ልበለው 001 ወይም ኤኒ አይዲ መስጠት ትችላላችሁ። ማተር አያደርግም። ዞሮ አይዲ ምንድን ነው? አንዱን ከአንዱ ምንለይበት ነው። መረጃ ሁልጊዜም ኮምፒውተር ላይ ስናስገባ አንዱን መረጃ ከሌላ ለመለየት አይዲ ይጠይቃቸዋል። ስለዚህ አይዲ ሰጠ ነው ማለት ነው። ደስክሪፕሽን የሚለው ጋር ስነድ መግለጫ ነው። አሁን እየሞላ ነው ያለ ነው ሴልስ ታክስ ኦቶሪቲ ነው። ስለዚህ ስለ ኦቶሪቲ ነው የምናወራው፣ ወይም ስለ ባለስልጣን መስሪያ ቤቱ ነው የምናወራው። ስለዚህ እዚህ ጋር የባለስልጣን መስሪያ ቤቱን መግለጫ እናስቀምጣለን ማለት ነው። ወይም ደግሞ ባለስልጣን መስሪያ ቤቱ ይህንን ታክስ አስመልክቶ ባለስልጣን መስሪያ ቤቱ ስም ማስቀመጥ ትችላላችሁ። ለምሳሌ በኢትዮጵያ ፌዴራል ሴልስ ታክስ ኦቶሪቲ ነው የሚባለው። ስለዚህ ፌዴራል ሴልስ ታክስ ኦቶሪቲ አልሁት። ዘን ታክስ ፔብል ቱ ነው የሚለን። እዚህ ጋር ስንመጣ ስታዩት ታክስ ፔብል ቱ ይላል። እዚህ ጋር አንጽፍም። ለማን ነው የሚከፈለው ታክስ ነው የሚለው። አሁን እንደሚታወቀው ታክስ የሚከፈለው ለኢንላንድ ረቨኑ ነው። ስለዚህ ኢንላንድ ረቨኑን እዚህ ጋር አዝ ቬንደር ሜንቴን ማድረግ መቻል አለብን ማለት ነው። ስለዚህ ኢንላንድ ረቨኑን እዚች ሉካፕ ቦክሷን ክሊክ ስናደርግ ከዚህ በፊት የሞላናቸው ቬንደሮች ይመጣሉ። ለምሳሌ ክሩገር ብራንድ ትሬዲንግ የሚላለ ክሩገር ብራንድ ትሬዲንግን መምረጥ ስለማንችል ሌላ ቬንደር ሜንቴን ማድረግ መቻል አለብን። ይህም ቬንደራችን ኢንላንድ ረቨኑ ነው፣ ወይም ደግሞ ታክስን የምንከፍልበት መስሪያ ቤት ስም ወይም ደግሞ ተቋም ማለት ነው። ስለዚህ እዚህ ጋር እንመጣና ኒው ምትላለች። እዚህ ጋር ኒው ምትለዋ ጋር ክሊክ አደርጋለሁ። ኒው ክሊክ እንዳደረጉ ባለፈው ያሳየኋችሁ ሜንቴን ቬንደር ወይም ቬንደርን ሜንቴን የምናደርግበት ዊንዶ ይመጣል። ስለዚህ እዚህ ላይ ቬንደር አይዲ እንሰጣለን። V01 ኦልሬዲ ቴክን ነው። ስለዚህ V02 ብዬ እሰጣለሁ። ከዛ ኢንተር ነካለሁ። እዚህ ጋር የባለስልጣን መስሪያ ቤቱን ስም ወይም ደግሞ ታክስን የምንከፍልበትን የተቋም ስም እንጽፋለን። ኢንላንድ ረቨኑ ካልን በኋላ ኮንታክት አስፈላጊ ከሆነ አካውንት ናምበር አስፈላጊ ነው። ምክንያቱም በአብዛኛው ታክስ በባንክ ነው ትራንስፈር አድርገን የሪሲቱን ወስደን የምናወራርደው። ስለዚህ አካውንት ናምበር መስት ነው። የኢንላንድ ረቨኑ ወይም የሀገር ውስጥ ገቢን አካውንት ናምበር እንይዛለን። ለምሳሌ አካውንት ናምበር የባንክ አካውንት ናምበር ኤቢዮና ኮመርሻል ባንክ ኦፍ ኢትዮጵያ ቢሆን እንደዚህ እጽፋለሁ። አድሬሱን እጽፋለሁ። ለምሳሌ አድሬሱ ቀበሌ 16 ቢሆን ቀበሌ 16 ስትሬት ኔሙ፣ እንደዚሁም ደግሞ ሲቲ ለምሳሌ ባህር ዳር ከሆነ ባህር ዳር፣ አዲስ አበባ ከሆነ አዲስ አበባ ባህር ዳር፣ ደን ካንትሪ ኢትዮጵያ፣ ስቴት እና ዚፕ እንተዋለን። ኢትዮጵያ ቬንደር ታይፕ አያስፈልገንም። ሆልሴለርም ወይም ሪቴለር አይደለም። ታክስን አስመልክቶ ጠቀምበት የተቋም ስም ነው። ቴሌፎን ያው ስልክ ቁጥር አስፈላጊ ነው። ለመረጃ ታክል ስልክ ቁጥር እናስቀምጣለን። ኦልተርናቲቭ ቴሌፎን ካለ እናስቀምጣለን። ፋክሳቸውን እንሞላለን። ፋክስም እንደዚሁ ካለ ኢሜይል አድሬሳቸውን፣ ዌብሳይታቸው አስፈላጊ ከሆነና ከዚህ በፊት ያልከፈልነው ቢጊኒንግ ባላንስ ካለ ቢጊኒንግ ባላንስ ማስገባት አለብን። ያው ቢጊኒንግ ባላንስ ለማስገባት መጀመሪያ ኢንሴቭ ብለን ነው ኔክስት መጨረሻ ላይ ለቬንደራችን እንዴት ቢጊኒንግ ባላንስ ማስገባት እንዳለብን ስለማሳያችሁ ችግር የለውም። ልክ ቱቶሪያሉ እንደጨረስን ፒችትሪን አንዳንድ ያስቀሯቸው ነገሮች አሉ። ጠቅለል አድርጌ እዚያ ጋር ላስገባላችሁ ነው ያሰብኩት። ሬጉላርሊ ግን እነዚህን አይተናቸው እንለፍ።
ይህን ከጨረስን በኋላ ሴቭ እንለዋለን። ከዚያ ክሎዝ እንበለው። ክሎዝ አድርገን ከጨረስን በኋላ እዚህ ካሉ ካፕ ቦክሷን መጠን ኢንላንድ ረቨኑ ይመጣል። ቅድም አልነበረም፣ አሁን ግን መጣልን። ኢንላንድ ረቨኑ መረጥን ማለት ነው። ስለዚህ ታክስ ፔየብል ቱ ኢንላንድ ረቨኑ ነው የሚለው። እንዳያችሁት ታክስ የሚከፈለው ለኢንላንድ ረቨኑ ነው ማለት ነው። ከዛ ሴልስ ታክስ ፔየብል ጄል አካውንት ነው የሚለው። እንደሚታወቀው ሴልስ ታክስ ለድርጅታችን ሊያቢሊቲ ነው። ስለዚህ ሽያጭ በሚከናወንበት በማንኛውም ጊዜ ኢንዳይሬክት ታክስ እስከሆነ ድረስ እኛንን ታክስን የምንሰበስብለት ለኢንላንድ ረቨኑ። ስለዚህ ኢንዳይሬክትሊ ለተቋሙ እኛ ወክለን እንሰበስባለን። የሰበሰብነውን ደግሞ እዳ ብለን እንመዘግበውና ልክ ስንከፍል ደግሞ እዳችን ይቀንሳል ማለት ነው። ስለዚህ ይህንን ሜንቴን የምናደርገውን ታክስ በየትኛው የዕዳ አካውንት ነው ተመዝግቦ እንዲያዝ ነው የሚለና ስለዚህ እዚህ ጋር ሉካፕ ቦክሱ እነካለሁ። ደን እዚህ ጋር እፈልጋለሁ በጣም ሲዩቴብል የሆነ ወይም ቤስት ማች የሆነ ሊያቢሊቲ አካውንት ነው የምመርጠው። ለምሳሌ አካውንት ፔየብል የሚል አለ፣ ቫት ፔየብል፣ ዊዝሆልዲንግ ታክስ፣ ፔንሽን ፔየብል አለ። ስለዚህ ለምሳሌ ቫት ከሆነ ለቫት መመዝገቢያ ከሆነ የምፈልገው ቫት ፔየብልን። ስለዚህ በማንኛውም የሽያጭ ኦከር በሚያደርግበት ጊዜ ወይም ሴልስ በሚኖርበት ጊዜ አብረን ሴልስ ታክስን ወይም ቫትን የምንሰበስብ ከሆነ ያቺ የሰበሰብናት ገንዘብ እዚህ አካውንት ወይም ቫት ፔየብል ተብላ ትመዘገባለች ማለት ነው አማውንቷ። ለዚህ ያው ፔየብል አካውንት እንመርጣለን። ሲንግል ታክስ ሬት ይላል። ሲንግል ታክስ ሬት ምን ያህል ነው የሚለው ያው ቫት ከሆነ 15% ከሆነ 15። እንግዲህ ማሻሻያ ከተደረገ በማሻሻያው መሰረት እዚሽ ጋር መጠን ክሊክ አድርገን ወይም ሴሌክት አድርገን ቀጥታ ኪቦርዳችን ላይ ማስገባት እንችላለን። እንዳያችሁት ኦቶሪቲውን ጨረስን ማለት ነው። በጣም ቀላል ነው። አይዲ ሰጠነ። ከዛ ዲስክሪፕሽን ፌዴራል ሴልስ ታክስ ኦቶሪቲ ያልነው። ከዛ ታክስ ፔየብል ቱ ሚለው ጋር ሄደን እዚሽ ጋር ከሌለን ኒው ብለን ደን አስፈላጊውን የተቋሙን መረጃ በሙሉ ካስገባን በኋላ ሴቭ ብለን መረጥ ነው። ከዛ ሴልስ ታክስ ፔየብል ቱ ወይም ደግሞ የላያቢሊቲ አካውንት እንመርጣለን። ከዛ ሲንግል ታክስ ሬት እንደ የታክስ አይነቱ እንመርጣለን። ከዛ ሴቭ እንለዋለን። ሴቭ ካልን በኋላ እዚህ ጋር ይመጣልናል። ክላውዝ እንላለን ማለት ነው። ኦቶሪቲ እንደጨረስን ቀጥታ ወደ ኮድ ነው የምንሄደው። ኮድ ለመመዝገብ ስንፈልግ አሁንም ሜንቴን ላይ ክሊክ እናደርጋለን። ከዛ ሴልስ ታክስ ላይ እንገባለን። ሴልስ ታክስ ኮድ ምትላለች፣ እሷ እንነካለን። ደን እቺ ዊንዶ ትመጣለች። ዊንዶ ጋር ሴልስ ታክስ ኮድ ይላል፣ ወይም ደግሞ ታክሱ የሚጠራበት ኮድ። ቫት ከሆነ ቫት ተብሎ ነው የሚጠራው፣ ቫት። ከዛ ሴልስ ታክስ ዴስክሪፕሽን ይላል። ሴልስ ታክስ ዴስክሪፕሽን ላይ እነዳለን። ሴልስ ታክስ ዴስክሪፕሽን ማለት ቫት የሚለውን ነገር ዴስክራይብ ማድረግ ማለት ነው። ቅድም ኦቶሪቲውን ዴስክራይብ ስናደርግ የባለስልጣን መስሪያ ቤቱን ስም ነው ያስቀምጥነው። እዚህ ጋርም ደግሞ የታክሱን ዴስክሪፕሽን። ስለዚህ ቫት ማለት ቫሊዩ አድድ ታክስ ነው። ቫሊዩ አድድ ታክስ ጨረስና እዚህ ጋር ታክስ ፍራይት ይላል። የፍራይትን ታክስ ማድረግ ከፈለግነ ያው ፍራይትን ታክስ እናደርጋለን። አስፈላጊ ከሆነ ራይት ማድረግ እንችላለን። ፍራይት ኤግዘምፕት ከሆነ ከታክስ ራይት አናደርገውም። ነገር ግን ታክስድ ከሆነ ፍራይት እዚህ ጋር እናስቀምጣለን። ፍራይት ለትራንስፖርት የሚወጣ ወጭ ማለት ነው። ስለዚህ ፍራይት ታክስድ ከሆነ ታክስድ እናደርጋለን ማለት ነው። ደን አሁን ከኦቶሪቲው ጋር ሊንክ መፍጠር አለብን ነው። 2010 የምትጠቀሙ ካላችሁ 2010 እንጠቀማለን በሉኝና የ2010ን ሴልስ ታክስ እንዴት ሜንቴን ማድረግ እንዳለብን አሳያችኋለሁ። ነገር ግን 2007 የምትጠቀሙ 2005 የምትጠቀሙ በዚህ አይነት መልኩ ነው ሜንቴን የምታደርጉት። የ2010 ግን ምንም ሊንክ መፍጠር አያስፈልገንም። እዛው ጋር በአንድ ዊንዶ ነው የምንጨርሰው። አስፈላጊ ከሆነ መጨረሻ ላይ ያሳያችኋለሁ። ስለዚህ እዚህ ጋር ከኦቶሪቲው ጋር ሊንክ ለመፍጠር ስንፈልግ አይዲ ምትላለች። አይዲ ከምትለዋ ጋር ዝቅ ስንል እንዳያቸዋት የሴሌክሽን ቱል እና የጥያቄ ምልክት ፕላስ ሳይን አለች። ራይት ክሊክ የማውሳችንን የራይት በተን ክሊክ እናደርገዋለን። ራይት ክሊክ ካደረግን በኋላ ቅድም የሞላ ነው መረጃ ይመጣል። እሱ ጋር ሄደን ክሊክ እናደርጋለን። አሁን ሙሉ መረጃው መጣ ማለት ነው። አይዲ 001 ዴስክሪፕሽን ፌዴራል ሴልስ ታክስ ኦቶሪቲ ሬት 15% ጄል አካውንት 2005 ወይም ቫት ፔየብል ማለት ነው። ስለዚህ ከዚህ ጋር ሊንክ ፈጠር ችን ሴቭ አደርጋታለሁ። ስለዚህ አሁን በማንኛውም አይነት ጊዜ ሴልስን ሪከርድ በምታደርጉበት ሰዓት ትራንዛክሽኑን ታክስን መጠቀም ከፈለጋችሁ ታክሱን ኦልሬዲ ስላስገባ ነው መርጠን መጠቀም እንችላለን ማለት ነው። ስለዚህ ሴልስ ታክስ ሜንቴን ማድረግ ይሄ ነው። እስኪ ቲኦቲን ለምሳሌ ወይም ዊዝሆልዲንግ ታክስን እንዴት አድርገን ሜንቴን ማድረግ እንዳለብን ላሳያችሁ። ኦኬ ዊዝሆልዲንግ ታክስን ሜንቴን ለማድረግ ሜንቴን ላይ ክሊክ እናደርጋለን። ሜንቴን ክሊክ ካደረግን በኋላ ሴልስ ታክስ ኦቶሪቲ ላይ ክሊክ ካደረግን በኋላ አይዲ የሚለው 001 ኦልሬዲ ቴክን ነው። ስለዚህ ተይዟል። 002 ነው የምንለው።
ዲስክሪፕሽን ላይ ምንድነው አንዳንድ ሀገሮች ላይ ለምሳሌ አሜሪካን ይዘን ስነድ ለቫት እና ለዊዝሆልዲንግ ታክስ እንደዚሁም ለቲዮቲ የተለያየ ባለስልጣን መስሪያ ቤት ነው ያለ። ስለዚህ እነዚያ የባለስልጣን መስሪያ ቤቱ ለቫት የተለየ ነው፣ ለዊዝሆልዲንግ ታክስ የተለየ ስለሆነ እዚህ ጋር ዲስክሪፕሽኑ የተለያየ ነው የሚሆነው። እኛ ሀገር ግን ባለው ፖሊሲ መሰረት ሁሉንም ያስተዳድረው ፌዴራል ሴልስ ታክስ ኦቶሪቲ ስለሆነ እዚህም ጋር ቀጥታ ፌዴራል ሴልስ ታክስ ኦቶሪቲ ነው የምናስገባው። ስለዚህ ፌዴራል ልክ እንደዚህ እናስገባለን። ታክስ ፔብል ቱ አሁንም የሚከፈለው ለተለያየ ታክስ የተለያየ ተቋም አይደለም የምንጠቀመው፣ ሁሉንም የታክስ አይነቶች የሚሰበስብ የሀገር ውስጥ ገቢ ነው። ስለዚህ ኢንላንድ ረቨኑን እዚህ ጋር ሉካፕ ኦክስፎርድ ነክቼ ኢንላንድ ረቨኑ ቅድም ስለሞላ ነው እንደገና ኒው ማለት አይጠበቅብንም አለ። ኢንላንድ ረቨኑን እንመርጣለን ማለት ነው። እዛ ሴልስ ታክስ ፔብል ጄል አካውንት ምትላለች እዚህ ጋር እንመጣለን። አሁን ቅድም 2005 ነው የመረጥነው። አሁን ደግሞ ለዊዝሆልዲንግ ስለሆነ ከቫት ጋር መርጅድ አድርጎ እንዲይዝልን አይደለም የምንፈልገው። ዊዝሆልዲንግ ከሆነ ዊዝሆልዲንግ ታክስ ነው የምንመርጠው። ስለዚህ ዊዝሆልዲንግ ታክስ አሁን ለእያንዳንዳቸው ነው የምንጠቀመው ማለት ነው። ዊዝሆልዲንግ ታክስን ከመረጥን በኋላ ሲንግል ታክስ ሬት የምትለው ዋጋ ሄደን ዊዝሆልዲንግ ታክስ እንግዲህ ከረንትሊ 2 ከሆነ 2% ነው። እንግዲህ ይህ ነገር እንደየአገሪቱ ፖሊሲ ሊቀያየር ይችላል። ስለዚህ በተቀያየረበት ጊዜ መቀየር መቻል አለባቸው ማለት ነው። ግዴታ 2 ነው ወይም 3 ነው የሚባል ነገር የለም። ፖሊሲውን አብሮ መከተል ነው። የፖሊሲ መሻሻል ካለ በተሻሻለው መሰረት እዚህ ጋር ሜንቴን እናደርጋለን። ጨረስና ሴቭ እንለዋለን። አሁን 2 ሞላን ማለት ነው። ክሎዝ እንለዋለን። ክሎዝ ካልን በኋላ ሜንቴን ገብተን እንደገና ሴልስ ታክስ ገብተን ሴልስ ታክስ ኮድ ላይ ክሊክ እናደርጋለን። ሴልስ ታክስ ኮድ ላይ ከገባን በኋላ ሴልስ ታክስ ኮድ የሚለው ጋር WHT በለው። WHT ዲስክሪፕሽኑ ዊዝሆልዲንግ ታክስ ማለት ነው፣ ሌላ ነገር አይደለም። ዊዝሆልዲንግ ታክስ ከዛ አይዲ ወይም ቅድም ከሞላ ነው ኦቶሪቲ ጋር ሊንክ መፍጠር መቻል አለብን። ሊንክ ለመፍጠር እዚች አይዲ ጋር ራይት ክሊክ አድርገን እዚህ 02 ነው 01ን ከመረጥ ነው ትልቅ ስህተት ነው የሚሆነው። ምክንያቱም 01 ሬቱ 15% ነው። ስለዚህ ዊዝሆልዲንግ ታክስን ስትመርጡት ሬቱን ምን አድርጎ ነው የሚመዘግበው? 15% ነው። ስለዚህ ይቺ ነው መሙላት ያለብን። አሁን እንዳያችኋት 2% ብሎ ሞላለን ማለት ነው። ጨረስነ፣ ሴቭ እንለዋለን፣ ክሎዝ እንላለን ማለት ነው። ሪፖርቱን ለማየት ስንፈልግ ሪፖርት ላይ ክሊክ እናደርጋለን። አካውንት ሪሲቬብል ላይ ክሊክ ካደረግን በኋላ እዚህ በቀኝ በኩል ስክሮል እየነካን ሴልስ ታክስ ኮድ ሚል እንፈልጋለን። እዚህ ጋር አለች፣ ዳብል ክሊክ እናርግ፣ ከፍትልናል። እንዳያችሁት 2 ታክሶችን ይሞላል። እስኪ እናንተም ለቲኦቲም እንደዚሁ ሌላም የታክስ አይነት ካለ ሞክሩት። ጥያቄ ካለ እዚያች ኮሜንት መስጫ ቦታዋ ጋር አስቀምጧት። ጥያቄያችሁን በተገቢው ጊዜና እንደገናም አስፈላጊ በሆነበት መንገድ ለማስረዳት ጥረት አደርጋለሁ። እባካችሁን ቪዲዮ ስለቅ መከታት ሙሉን ብታዩልኝ ደስ ይለኛል። ምክንያቱም አንድ አምራች ገበሬ ያመረተውን ምርት ገዢ ሲያጣ በጣም ነው የሚያናድደው። እኔም እንደዚሁ ለፍቼ ካልተመለከታችሁት ምንም አይነት ውጤታማ አልሆንም። ሳቲስፋይ ማድረገው የእናንተ መመልከት ነውና እባካችሁን ለወደፊቱ ቻናሉን ለማሳደግ ላይክ ማድረጋችሁንም ኮሜንት ማስቀመጣችሁንም አትርሱ። ለቻናሉ አዲስ የሆናችሁ ደግሞ ሰብስክራይብ በተኗን እንደዚሁም የደወል በተኗን በመንካት እባካችሁን የቤተሰቡ አባል ሁኑ። ለዛሬ ይህንን ይመስላል። ኔክስት ቪዲዮ ላይ ደግሞ እንዴት ከስተመርን ሜንቴን ማድረግ እንዳለብን ይዤላችሁ እመጣለሁ። አጫጭር ቪዲዮ ባደረገው ይሻላል ብዬ ነው። መልካም ጊዜ፣ መልካም ሳምንት።